ሌላኛው አሜሪካዊ ሮበርት ኖይስ ይባላል ይሄም ፌር ቻይልድ ከተባለ መስሪያ ቤት ነው ይሄንን ማይክሮቺፕ ፖይንት ማድረግ ጀመረው ወይም ደግሞ መመስረት የቻለው እንግዲህ ይሄ ሮበርት ኖይስ በየመጀመሪያ ዲግሪውና ሁለተኛ ዲግሪውን ከግሪኒል ኮሌጅ በፊዚክስ ወስዷል ሶስተኛ ዲግሪውን ደግሞ ከኤምአይቲ በዚሁ በፊዚክስ ወስዷል ማለት ነው ምንም እንኳን በፊዚክስ ቢማርም ለቴክኒካል ወይም ደግሞ ለኢንጂነሪንግ እጅግ በጣም የቀረበ እውቀት ነበረው ማለት ነው እንግዲህ ይሄ ሮበርት ኖይስ የተባለው ግለሰብ በፌርቻይልድ መስሪያ ቤት ተቀጥሮ ሲሰራ ነው ይሄንን ማይክሮቺፕ የተባለ ነገር ልክ እሱም እንደ ጃክ ሴንትለር ኬልቢ መመስረት የቻለው ማለት ነው ከዛም በተጨማሪ ዛሬ ላይ መላው አለም አለም አቀፋዊ የሆነ ኩባንያንም መመስረት የቻለ ግለሰብ ነው ማለት ነው ሮበርት ኖይስ የኢንተል ኮርፖሬሽንን እና እንዲሁም ፌርቻይል የተባለ ኮርፖሬሽንን መመስረት የቻለ ግለሰብ ነው ማለት ነው ኦፍኮርስ ሮበርት ኖይስ ከጎርደን ሞር ከተባለ ግለሰብ ጋር ነው ማለት ነው ይህንን ኢንተል የሆነ ኢንተል የተባለ ኮርፖሬሽን መመስረት የቻሉት በአሁኑ ሰዓት ሁለቱም ጃክ ኬልቢም ሮበርት ኖይስም የፈጠሩት ካምፓኒ አሁንም ድረስ ማይሮችፖችን ለመላው ዓለም አቀፍ ደረጃ እያመረተ ይገኛል ማለት ነው ቴክሳስ ኢንስትሩመንትም ፌር ቻይልድም ኢንተል ኮርፖሬሽንም ማለት እንግዲህ አሜሪካ ከነኝ ምንም እንኳን በፈጠራው ደረጃ እሷ ቀዳሚ ብትሆንም አሁን ላይ ግን ለመላው አለም የምታቀርበው አጠቃላይ ማይክሮቺፕ ምርት 12% ብቻ ነው ማለት ነው በ 199 ዎቹ 37% ማቅረብ የምትችለው አሜሪካ አሁን ላይ 12% ብቻ ነው ማለት ነው የምታመርተው ሌላኛውን ከፍተኛውን ድርሻ ከ75ቱ በላይ የምታቀርበው ኤዥያ ሀገራት ሲሆኑ እሷም ትልቁን የመላው አለምን ማይክሮቺፕ ወይም ደግሞ ሰሚኮንዳክተር አምራች ሀገር የሆነችው ታይዋን ነች ማለት እንግዲህ ይሄ የማይክሮቺፕ እጥረት ጉዳይ መላው አለምን ካነጋገረ ቆየት ትብሏል አውሮፓ ህብረት በህብረት ደረጃ የማይክሮቺፕ ምርትን አውሮፓ ህብረት አባል ሀገራት ምርቱን የሚጨምሩበትን መንገድ ተወያይቷል ቻይናም በምክር ቤቷ ደረጃ ለቀጣዩ አምስት አመታት ከፍተኛ ትኩረት የሚሰጠው ና ቀዳሚ ጉዳዬ የማይክሮቺፕ ምርትን መጨመር ነው ብላለች ማለት ነው ታይዋን እንግዲህ አለማችን ላይ ከፍተኛዋ የማይክሮቺፕ አምራች ሀገርናት ቲኤስኤምሲ የተባለ ወይም ደግሞ ታይዋን ሰሚኮንዳክተርስ ማኑፋክቸሪንግ ኮርፖሬሽን ማለት ነው ለዓለማችን ግዙፉ ተቋም ሳይቀር እሷ ነች ማለት ነው ሰፕላይ የምታደርገው የዓለማችን እንግዲህ በጣም ግዙፍ ግዙፍ ሊባል የሚችል ተቋም ነው አይፎን ብዙዎቹዋችሁ ታውቁታላችሁ ከ ትሪሊዮን ዶላር በላይ ካፒታል ያለው ግዙፍ ተቋም ነው ለዚህ ድርጅት እንግዲህ የሰሚኮንዳክተር ወይም ደግሞ የማይክሮቺፕ አቅርቦትን የምታቀርበው ታይዋን ነች ማለት ነው እንግዲህ ታይዋን ከ1942 በኋላ ከቻይና ተገንጥላ ሀገር ከሆነች በኋላ ከዛ በፊት ሁለት ቻይናዎች ነበሩ እንግዲህ ታይዋን ከዛ በኋላ ነው ራሷ አንችላ ታይዋን የሆነችው ከዛ በኋላ የተለያዩ የቴክኖሎጂ መነቃቃቱ ላይ እጅግ በጣም ከፍተኛ የሆነ እድገት እያመጣች ያለች ሀገር ነች ማለት ነው እንግዲህ እዚያ ከአሜሪካ ከአውሮፓ ከሌሎቹ ሀገራት በተለየ ይሄ የማይክሮቺፕ እድገት ወይም ደግሞ ምርቱ የበለጠ ቁጥሩ የጨመረበት ዋነኛው ምክንያት እንግዲህ አሜሪካ ብቻ ስለነበረች አቅራቢዋ ይሄንን ወሳኝ የሆነ ቁስ ለማምረት እንግዲህ በጣም ወሳኝ ነገር ስለሆነ ለሌሎች ሀገራትም በፖለቲካውም በኢኮኖሚውም ሚዛናዊነቱን መጠበቅ ስለማይችል ኤዥያ ያሉ ሀገራት እንግዲህ ከፍተኛ ትኩረት እንዲሰጡ ታስችሏቸዋል ማለት ነው ነው የሚያደርጉት ማይክሮችፕ ለሚያመርቱ ድርጅቶች በመንግስት ወይም ደግሞ አገሪቷን በሚመራው መንግስት ደረጃ የተለያዩ ፋይናንሻል ኢንተንሲቮችን በማድረግ ወይም ደግሞ የገንዘብ ድጋፎችን በማድረግ ያንን ማይክሮችፕ ለማምረት የሚያስፈልጉ ግብአቶችን በቀላሉ እንዲያገኙ ሁኔታዎችን ማመቻቸት እንዲሁም ግብርን ራሳቸውን በደንብ እስኪችሉ ድረስ በደንብ ምርቱን እስኪጨምሩ ድረስ ግብርን አለመቀበል ደረጃ የተለያዩ ድጋፎችን ያደርጉላቸው ስለነበረ ነው እንግዲህ ይህንን ከፍተኛ የሆነ ማይክሮችፕን በመላው አለም አቀፍ ደረጃ መሪ እንድትሆን ያስቻላት ታይዋንም ሌሎችም የእዣ አገራት ማለት ነው እስቲ አሁን ደግሞ ይህንን ማይክሮቺፕ ወይም ደግሞ ኮንዳክተርን የሚያመርቱ ካምፓኒዎችን ጥቂቶቹን ለመዘርዘር እንሞክር የመጀመሪያዋ ሳምሰንግ ኤሌክትሮኒክስ ነው ሳምሰንግ እንግዲህ በዚህ በተለያየ በስልክ በኮምፒውተር በቴሌቪዥን በተለያየ መልኩ ግዙፍ የቴክኖሎጂ ተቋም ነው ይሄ ከዚህ ከቴክኖሎጂ ምርቶቹን በተጨማሪ ለዚህ ለቴክኖሎጂ ምርቶች የሚያስፈልጉትን ግብአቶች ልክ እንደ ማይክሮቺፕ አይነት ነገሮችንም ያመርታል ማለት ነው ሌላኛው ኢንተል ኮርፖሬሽን ነው ቅድም እንደነገርኳችሁ ጎርደን ሞር እና ሮበርት ኖይስ የመሰረቱት ግዙፍ ተቋም ነው አሜሪካ ውስጥ የሚገኝ ማለት ነው ይሄም ማይክሮችፕን ያመርታል ማለት ነው ሌላኛው ደግሞ ኤስኪ ሃይኒክስ ይባላል ይህም የሳውስ ኮሪያ ድርጅት ነው ይህም እነዛው ማይክሮችፖችን በስፋት ያመርታል ማለት ነው ሌላኛው አንደኛ ደረጃ ላይ የተቀመጠው ቲኤስኤምሲ ወይም ደግሞ ታይዋን ሰሚኮንዳክተር ማኒፋክቸሪንግ ኮርፖሬሽን ማለት ነው የታይዋን ግዙፉ የቴክኖሎጂ ተቋም ማለት ነው እንግዲህ ይሄንን ማይክሮቺፕ የሚያመርተው ሌላኛው ማይክሮን ቴክኖሎጂ ነው ይህም ሌላኛው የማይክሮቺፕ አምራች ኩባንያ ነው ማለት ነው እንግዲህ ስለ ማይክሮቺፕ ይህን ያህል ካወራን ወደ ዋናው ወደ ሆነው ርዕሳችን ስንገባ ከኮቪድ ጋር ምን አገናኘው ነው ከኮቪድ በኋላ ነው እንግዲህ ይህን የነገርኳችሁ ማይክሮቺፕ እጥረት የተከሰተው ከኮቪድ ጋር ምን አገናኘ የሚለውን ለማየት እንሞክር ብዙዎቻችሁ እንደምታስታውሱት እንግዲህ ከኮቪድ በኋላ ብዙዎቻችን ወደ ሀገራችን ኢትዮጵያም ስንመጣ ቤታችን ሆነን ስራ የምትሰሩ ሰዎች ስራ መስራት ጀምረን ነበር ተማሪዎች ብዙዎቻችሁ በሚባል ደረጃ ቤት ሆናችሁ መማር ጀምራችሁ ነበር እንዲሁም ደግሞ የተለያዩ የመንግስት ሰርቪስ ወይም ደግሞ የግል ሰርቪስ ትጥቀሙ የነበራችሁ በትራንስፖርቱ ዘርፍ ብዙዎቹ መኪና መያዘን መርጠዋል እንዲሁም ብዙ ልጆች ወይም ህጻናት ቤት ውስጥ ከመዋላቸው የተነሳ የተለያዩ ለጌም ወይም ደግሞ ጌም መጫወቻ የሚያስፈልጉ ቁሳቁሶች እንደነ ግራፊክስ ካርድ የመሳሰሉ እንደ ጆይስቲክ ብዙ ለዚህ ግራፊክስ የሚያስፈልጉ ቁሳቁሶች መጠቀም ጀምረን ነበር ከዚህም የተነሳ ብዙዎቻችን ስልክን ተጠቅመናል ኮምፒውተርን የተለያዩ ኤሌክትሮኒክስ ዲቫይሶችን ከኮቪድ በኋላ መጠቀም ጀምረን ነበረ ያ ማለት እንግዲህ ከኮቪድ በኋላ በፊት ከነበረው ተጠቃሚ ከኮቪድ በኋላ በጠፍ በሚባል ደረጃ ነው ማለት ነው እንግዲህ የጨመረው በፊት ቤት ውስጥ አንድ ኮምፒውተር ከነበረ ሁሉም ሰው ቤት ስለሚወል ኮምፒውተር ያስፈልገዋል ኮምፒውተር ትገዛላችሁ ቤተሰቡ ውስጥ አንድ መኪና ሁለት መኪና ከነበረ ሌሎቹም ከዚ በሽታው ጋር ተያይዞ ከንክኪ ለመጽዳት ሲሉ መኪና መያዝ ነበረባቸው ብዙዎቹ መኪና ይገዛሉ ከዚህ ጋር ተያይዘው እንግዲህ ብዙዎቹ ኤሌክትሮኒክስ ዲቫይሶችን ወይም ደግሞ እነ ኮንሱመር ኤሌክትሮኒክስ የሚባሉትን ቤት ውስጥ ያሉትን ኤሌክትሮኒክሶች መጠቀም መጨመራቸው ከሚያመርቱት ድርጅቶች ከጠበቁት በላይ ገዢ በመምጣቱ እና ደግሞ እነሱ ማምረት ከሚችሉት በላይ ፈላጊ በመምጣቱ ወይም ደግሞ ዲማንድ ና ሰፕላይ ባለመመጣጠኑ ይሄ ማይክሮቺፕ ሊጨምር ይችሏል ማለት ነው እንግዲህ ይሄ ማይክሮቺፕ እንግዲህ በዚህ ከኮቪድ ጋር ተያይዞ ሊጨምር የቻለበት ዋነኛው ምክንያት ፈላጊውና አቅራቢው ባለመመጣጠኑ ወይም ደግሞ ሊጣጣም ባለመቻሉ ብዙ ፈላጊ አለ ጥቂት አምራች አለ በዚህም የተነሳ መኪና ለማምረት ማይክሮቺፕ ያስፈልጋል የተለያዩ የመኪና ስፌር ፓርቶች ውስጥ ማይክሮቺፕ ኢምፕላንት ይደረጋል ይቀበራል የተለያዩ ኤሌክትሮኒክስ ጋጀቶች ማይክሮቺፕ ይፈልጋሉ እነሱን ለማምረት ግብአቱ እንግዲህ ማይክሮቺፕ ነው በዚህም የተነሳ ማይክሮቺፕ የሚያመርቱ ተቋማት የተወሰነ እጥረት አጋጠማቸው ማለት ነው እና ከዚህ ጋር ስቲ ተያይዞ ማይክሮቺፕ እንዴት ይመረታል የሚለውን ለማየት እንሞክር ሞክር አላሻፋውም ብዙዎቹ ነገሮች ቴክኒካል ስለሆኑ ግን በቀላሉ ለማየት እንሞክር ሞክር ማይክሮቺፖች ብዙዎቻችሁ እንደምታውቁት ከመሬት ላይ ከሚገኝ አሸዋ ነው የሚመረቱት ምን ይላሉ በዚሁ ኢንዱስትሪ ላይ የተሳተፉ ባለሙያዎች አለም ላይ ቀላሉ ነገር አሸዋ ነው ከባዱ ነገር ማይክሮቺፕ ነው እንግዲህ ይህንን ማይክሮቺፕ አቀልጠው ከዛ ውስጥ ከሚገኝ ንጥረ ነገር ውስጥ ሲልከም የሚባል ንጥረ ነገር አለ እሱ ነው እንግዲህ ኤሌክትሮኒክስ ካርድ ሆኖ መሬት ላይ ከሚገኝ አሸዋ አለምን የሚዘውረው ማለት ነው ይህ ማይክሮቺፕ እንግዲህ ሲመረት ምናልባትም ከፍተኛ ጥንቃቄ የሚፈልግ አይነት አመራረት ነው የሚመረተው በጣም ጂኒየስ የሚባሉ ወይም ደግሞ በጣም አይምሮ ልህቀት ያላቸው ባለሙያዎች ናቸው እዚህ ዘርፍ ላይ የሚሰማሩት እንደ ሮኬት ቅድም እንዳልኳቸው ሮኬት ሳይንስ በጣም ውስብስቡ ኮምፕሌክስ የሚባለው ሳይንስ ነው አሁን ላይ ግን ከሱም የከፋው ማይክሮቺፕ ነው ማለት ነው የቀድሞ የኢንተል ዋና ስራ አስፈጻሚ ምን ብለው ነበረ በሰው ልጅ ታሪክ ውስጥ እስካሁን ከተፈጠሩትም ወደፊት ሊፈጠሩት ከሚችሉትም ከማይክሮቺፕ የሚበልጥ ውስብስብ ትልቅ ፈጠራ ሊኖር አይችልም ብለው ተናግረው ነበረ ስለዚህ የዚህን ያህል በጣም ከባድ ለማምረት እጅግ ትልቅ ሂደትን የሚጠይቅ አይነት ቁስ ነው ማለት ነው ማይክሮቺፕ ሲመረት እንግዲህ ከብዙዎቻችሁ እንደምታውቁት ሰርጀሪ ክፍል ወይም ደግሞ ሰው ታሞ ቀዶ ጥገና የሚደረግበት ክፍል እጅግ በጣም ይጸዳል ወለሉ ይጸዳል ሰውየው የሚያርፍበት እያንዳንዷ ነገሮች ይጸዳሉ ማይክሮቺፕ በዛ 1ስና ሀምሳ እጥፍ በላይ ከዛም በላይ ንጹህ መሆን አለባቸው ማለት እጅግ ንጹህ ክፍል ነው እዛ ክፍል ውስጥ ደግሞ ሁለት ሰዎች ወይ ደግሞ ሰዎች ከዛ በላይ ሊገቡ አይችሉም ማለት ነው ከዛ እንግዲህ ሌሎችን ሶፍትዌሩን የሚጽፉት በማይል የሚቆጠር ርቀት ላይ ሆነው ነው ማለት ነው ሌሎቹ ባለሙያዎች ያንን ማይክሮቺፕ ፋንክሽናል መሆኑን እና አለመሆኑን ስራ አገልግሎት ሰጭ ነው ወይስ አይደለም የሚለውን የሚቆጣጠሩት ማለት ነው እንግዲህ የማይክሮቺፕ አመራረቱ እንዳልኳቸው በጣም ውስብስብ እና ከባድ ሂደትን የሚጠይቅ በመሆኑ ቀለል አድርጌ እኔ ነገርኳችሁ በጣም ቴክኒካል ይበዛዋል ነገሮቹም ማለት ነው እንዳልኳቸው እንግዲህ ከሚሰጡት አገልግሎት አንጻር ማይክሮቺፖች አንድ ዲቫይስ ውስጥ በብዛት ሊገኙ ይችላሉ ያ ማለት እንግዲህ አውሮፕላን ውስጥ ያለ ማይክሮቺፕ እና ስልክ ውስጥ ያለ ማይክሮቺፕ እኩል ሊሆን አይችልም እጅ ሰዓት ውስጥ ያለ ማይክሮቺፕ እና የሚሄድ መኪና ውስጥ መካከል ያለ ማይክሮቺፕ መጠናቸው እኩል ሊሆን አይችልም ልክ እንደሚሰጡት አገልግሎት እንደ ፋንክሽናቸው ማይክሮችፕም የሚገኙበት መጠናቸው ይለያያል ማለት ነው እንግዲህ ያ ማለት የተለያየ ፋንክሽን የሚሰጥ እንደተጻፈላችሁ ሶፍትዌር እንደ እንደቀው ክብደትና እንደሚያከናውነው የአገልግሎት አይነት ማይክሮችፖችም መጠናቸው ተለያይቶ የተለያዩ ዲቫይሶች ውስጥ ኢምፕላንት ይደረጋሉ ማለት ነው እንግዲህ አሁን እስካሁን ያልኳችሁ ስለ ኤሌክትሮኒክስ ዲቫይሶች ነው አሁን ደግሞ እስቲ ከነኝ ውስጥ እንውጣ ማይክሮችፖች ከዚህም ባሻገር በተለያዩ እንሰሳቶች ውስጥም ኢምፕላንት እየተደረጉ ይገኛሉ ውሾች ውስጥ ድመቶች ውስጥና አሁን ከቅርብ ጊዜ ወደዚህ ደግሞ ፈረሶች ውስጥ እንግዲህ ውሾች ውስጥም የሚደረጉት ባለሙያዎች ምንድነው የሚሉት የተለያየ አላማ አላቸው የተለያዩ ውሾችም ማይክሮቺፕ እየተቀበረባቸው ይገኛል እንሰሳቶች የመጀመሪያ አላማቸው መለማመጃ ነው ከዚህ ሌላ እንስሳት ውስጥ ወይ ሰው ውስጥ ሊሆን ይችላል የሰው ልጅ ውስጥ ሊሆን ይችላል የተለያየ እንስሳት ውስጥ ከመሞከራቸው በፊት የቤት እንስሳት ላይ ቴስት ያደርጉበታል ማለት ነው ሁለተኛው ደግሞ ፐርፐዝሊ ታምኖበት ታቀዶበት ለውሻ ለድመት ለፈረስ ተብሎ ለተለያየ መካኒዝም ማይክሮቺፕ ኢምፕላንት ይደረጋሉ ማለት ነው የመጀመሪያው ዓላማቸው ምንድን ነው የውሻውን እውነተኛ ማንነት ለማወቅ በተቀበረው ማይክሮቺፕ አማካኝነት የውሻው ባለቤት ቤቱ ቁጭ ብሎ ወይም ደግሞ ያለበት የስራ ቦታው ሆኖ የውሻውን ጤንነት ሁኔታ መከታተል መብላትና ለመብላቱን ለማወቅ የውሻውን እውነተኛ ማንነት ለመለየት ውሻውን ቢጠፋ በቀላሉ ያለበትን ኤግዛክት ሎኬሽን ዲቴክት ለማድረግም ይጠቀሙበታል ማለት ነው እንግዲህ ከዚህም በተጨማሪ የውሾቹን እውነተኛ ማንነት ከመለየቱን በተጨማሪ ውሾቹ ምን አይነት ስሜት እንዳላቸው ላይክ ታሞ ከሆነ የጤና ሁኔታቸው ምን ላይ ይገኛል የሚለውን በቀላሉ ኮንትሮል የሚያደርጉበትንም መካኒዝም ለመፍጠር ታቅዶ እንደተደረገ ነው ብዙ ጥናቶች የሚያሳዩት ማለት ነው ውሻ ይ ማይክሮቺፕ ከተቀበረበት ጊዜ ጀምሮ ውሻው የትም ሄደ የትም የውሻው ባለቤት የሚሰራበት መስሪያ ቤት ሊሆን ይችላል ወይ ቤቱ ቁጭ ብሎ ሊሆን ይችላል ይህንን ማይክሮቺፕ የተተከለውን ወይም ደግሞ የውሻው ሰውነት ውስጥ የተቀበረውን ማይክሮችፕ ሲሪያል ነበር ብቻ ከቀጥታ ከራሱ ስልክ ጋር በማገናኘት ውሻ ተኝቷል ወይስ ጠፍቷል ታስሯል በልቷል ጠጥቷል የሚለውን ሁሉንም ስለ ውሻው ፉል አይደንቲቲ ለመለየት እንዲያገለግለውም ጭምር ታስቦ የተሰራ ነው ማለት ነው እንግዲህ የተወደዳችሁና የተከበራችሁ ክቡራትና ክቡራት ተመልካቾቼ ስለ አነጋጋሪው የማይክሮቺፕ ጉዳይ እና ደግሞ ያስከተለው ቀውስ እጥረት ምን ይመስላል የሚለውን በተወሰነ መልኩ ለመዳሰስ ሞክር ያለው የተወሰነን ብትሆን ግንዛቤ እንደጨበጣችሁ ተስፋ አድርጋለሁ የዛሬ ፕሮግራሜ ይሄን ይመስል ነበረ ሳምንት በሌላ ፕሮግራም በሌላ ርዕስ እጠብቃችኋለሁ በተመሳሳይ ሰዓት ማለት ነው እስከዛ ድረስ ሀሳብ አስተያየታችሁን ጻፉልኝ ለዛሬ ግን ያስኩት ፕሮግራም ይሄን ይመስል ነበረ እስከ ሳምንት መልካም ሳምንት